ሰላም በዛሬው ቪዲዮአችን ላይ የምናየው ስለ ሚሊሚሊቲያ ስለተባለው ጌም እና አፕዴት እና ስለ ጌሙ ኦቨርቪው እንዲሁም ጌም ፕሌዎች ይኖረናል ማለት ነው። ጌሙ እንግዲህ 2D መልቲፕሌየር አክሽን ጌም ነው እና በጣም ደስ ይላል። እንዲሁም ደግሞ በአሁኑ ከድሮ በጣም በተለየ መልኩ አዲስ አፕዴቶች መጥተውለታል። ስለዚህ ስለሱ እናያለን ማለት ነው። አብራችሁን ቆዩ። ሰላም፣ ይህ ግዕዝ ቴክ ነው። ስለዚህ ስንጀምረው አዲሱን አፕዴት ከማሳያችሁ በፊት የመጀመሪያው የድሮ ላሳያችሁ ጀስት ጌም ጨዋታውን ሳይሆን ላይክ ሰርፌሱ እንድታዩት ማለት ነው። አይከኑ አሁን የነካውተና ይመስላልና ስከፍቱት ይለያል። ላይክ ውስጡ እንደዚህ አይነት ነው። ይሄን ይመስላል እንደምታዩት ነው። ላይክ ስትጫወቱ ኪክ ፕሌይ ላይ ነው የምትገቡት። አቫታር ሴቲንግ እዚህ ጋር ነው የምታስተካክሉት እንደምናም ነገር ስማችሁን። ይሄን ይመስላል ድሮ ማለት ነው። እንደምታዩት ሴቲንግ ውስጥ ትገቡ እንደዚህ አይነት ነው። ላይክ ሎካል ተጫወቱ ከፈለጋችሁ ዴዝ ማች ምናምን እዚህ ውስጥ ገብታችሁ ነው በምትጫወቱት። አይ ቲንክ አብዛኞቻችሁ ታውቁታላችሁ ብዬ ተስፋ አደርጋለሁ። ይሄን ጌም በጣም ብዙ ሰው ይጫወተው ነበር። ላይክ አሁን ራሱ ስቲል ፕሌይ ስቶር ላይ ከ100 ሚሊዮን በላይ ተጫዋች አለው እና ይሄን ጌም ነው አሁን አፕዴቱን የምናየው ማለት ነው። ላይክ ሎጊን እዚህ ጋር ነበር፣ ስቶር ፍሬንድስ ምናምን እዚህ ጋር ነበር። ይሄን ነው በቃ ኦቨርቪው ማለት ነው። አፕዴቱን ደግሞ ነው ሶ አፕዴቱን ለማድረግ ፕሌይ ስቶር ላይ ግቡና ፕሌይ ስቶር ላይ ከላይ ሚሊሚሊቲያ ብላችሁ ጻፉ። ሚሊሺያ ብላችሁ ማለት ነው። ሚሊሺያ ብላችሁ ጽፋላችሁ። ከዛ መጀመሪያ ላይ ይመጣላችሁ ይሄኛው ነው። እሱን ትነኩታላችሁ። እንደምታዩት ሚሊሺያ ዱድል አርሚ 2 ብሎ መጥቷል ማለት ነው። ላይክ ሰጥቼበታለሁ። ኦቨርቪው ራሱ ሪቪው ሰጥቼበታለሁ። በጣም ነው የወደድኩት አዲሱን አፕዴት ማለት ነው። ሶ አፕዴት አድርገን እናየዋለን። ላይክ እንደምታዩት እዚህ ጋር ከ100 ሚሊዮን በላይ ያለው 4.1 ሪቪው ያለው ላይክ 3 ሚሊዮን ሰው ሪቪው ሰጥቶታል ማለት ነው። እና በጣም ነው የሚያምረው አዲሱ አፕዴት። ሶ አፕዴት ብለን ነው እንየው። አፕዴቱ 40.17 ሜጋባይት ነው። ሶ እሱ ዳውንሎድ እስኪያደርግ ተጠብቁታላችሁ። ሶ እንደምታዩት ጭኖ ጨርሷል። ስለዚህ ፕሌይ ብለን ወደ ውስጥ እንግባ። እንደምታዩት ነው ገና ሲከፍት ራሱ ይለየት ይላል። ላይክ ሳውንዱ ግን ተመሳሳይ ነው። ላይክ ስፕላሽ ስክሪኑ ተመሳሳይ ነው እና በምን በየትኛው አካውንት ልግባ ይላል። ሶ እኛውን አካውንት ያን ያህል በኖርማል በመጀመሪያው ይሁንሽ። እንደምታዩት ሳውንዱ ተመሳሳይ ነው ከድሮ ጋር፣ ግን ስፕላሽ ስክሪኑ ይለያያል። ላይክ እንደዚህ አከፋፈቱ ይለያያል። ይሄን ይመስላል እንደምታዩት ሲከፍት ይሄን ይመስለው። ላይክ የሰሩት ልክ እንደ እንትን ነው። ላይክ 8 ፑል ጌም ካወቃችሁት የፑል ጌም ላይክ እንደዛ ነገር ነው። ሪዋርድ ይሰጣችኋል፣ ቸስቶች ይኖራሉ ምናምን ነገር እና ባትል መክፈት እንችላለን። ለምሳሌ እስቲ ባትል መግባት እንችላለን። ላይክ እዚህ ጋር እንደምታዩት ነው እያንዳንዱ አውትፖስት። ለምሳሌ በድሮ ላይ ከሆነ አውትፖስት ክፍት ነበር። አሁን ሌቭል 5 ላይ ነው የሚከፈተው። ጀንግል የተለያዩ ይሄኛው ፓርት ለምሳሌ ስፔስ ውስጥ ሌቭል 5 ላይ ነበረ። አንደርግራውንድ ሌቭል 5 ላይ ነው አሁን። በድሮ አፕዴት ላይ እንዳለ ፍሪ ነበሩ ሁሉም ኖርማል ሌቭል ምናምን ይላቸው ነበር። እዚህ ጋር ስገቡ ላይክ እንደዚህ አይነት ነገር ነው። በፌስቡክ ሎጊን ካደረጋችሁ 20 ካሽ አለው ምናምን ነገር። ፕራይቬት እዚህ ጋር ላይክ እንደ ምንድነው የሚሊተሪ እንትን ይሰጣችኋል። ይሄ ኮኮብ ምናምን ነገር ኮሎኔል ምናምን ነገር እንደሚባለው ነገር ማለት ነው። እዚህ ጋር ይሰጣችኋል ፕራይቬት ምናምን ብሎ። እዚህ ጋር እነዚህ የሚከፈቱት ላይክ ሌቭል 2 ሲገቡ ነው እነዚህ ፓርቶች። እኛው ሌቭል 1 ነን። እንደዛ ይከፈታሉ። እዚህ ጋር ብር አላችሁ፣ ኮይን አላችሁ ከላይ ሶስተኛ። ለምሳሌ እኔ አሁን በፌስቡክ አካውንት ሎጊን ስላደረኩኝ በሱ ሎግ አድርጌ ከነበርኩበት ሌቭል እንቀጥላለን ማለት ነው። ሶ ፌስቡክ ካላችሁ በፌስቡክ ሎጊን ብታደርጉ ላይክ ሞር ብታጠፉት ማፑን ከእንደገና ሎጊን ስታደርጉ በፌስቡካችሁ ሎጊን ማድረግ ትችላላችሁ ማለት ነው። ሶ ፌስቡክ እንካውና በሱ ሎጊን እናድርግ። እንደምታዩት ነው ማለት ነው። ላይክ ራስ ሬክስ ይላል ስሜ ምናምን ነገር እና ሁሉም ሌቭል 4 ገብቻለሁ። በቅርቡ ነው ትናንትና ነው የጫንኩት ነገርና ሜሴጅ አለኝ ምናምን እና አቫታር እንደምታዩት አሁን አቫታር እንደዚህ ነው። ቀደም መቀየር የምችሉት አቫታር እንደዛ ነበር። አሁን ላይክ ሄሩ ምናምን እነዚህ አይነቶችን ሄር ለመጠቀም ላይክ ሌላ ሌቭል ላይ መግባት አለባችሁ። ሎክድ ናቸው ምናምን ነገር
አርመሪ ላይ ሽጉጦች ስገቡ ላይክ እንደዚህ አይነት ነገር ነው። ላይክ ስቶር ነገር አለ አፕዴት ማድረግ ትችላላችሁ ምናምን ነገር። ላይክ ፒስተኖች ኖርማሎች እዚህ ጋር አሉ። ሪፍል ላይ ስገቡ ኤኬ እዚህ ጋር አለ የሆነ AK47 ድሮ ፍሪ ነበረው እዚህ ጋር አለ። ላይክ አዲስ ሽጉጥ ይሄኛው ነው ታቮ የሚለው አዲስ ነው። ሌሎችም አዲሶች አሉ አልተከፈቱም ስቲል። ሾትጋኖቹም ላይክ ሎክድ ናቸው። ስናይፐር አሁን አልተከፈተም። ይሄኛው ስናይፐር አልተከፈተም። ይሄኛው ነው ያለን አሁን እቺ ፌኳ ነገር ማለት ነው። እና ዶላር እዛ ጋር አለ ምናምን ማስታወቂያ ይኖረዋል። ላይክ መሀል ላይ ሪዋርዶች ይኖሩታል። ለምሳሌ አንድ ጌም ተጫውተን ነው ለምሳሌ በተለ ላይ ተጋባላችሁ ላይክ እኔ አሁን እነዚህ ተከፍቶልኛል። አውትፖስት ሌቭል 5 ላይ የሚከፈተው አልደረስኩበትም። ሶ ራንደም አድርጋችሁ ግን ባትል ብትገቡ ትችላላችሁ ማለት ነው። እንደምታዩት ነው ላይክ ኮሌክት ሲያደርግላችሁም ራስ እንደዚህ አይነት ነገር ነው። ይለያል ኦልሞስት በቃ በጣም ይለያያል ከዛኛው ጋር። እና እንደዚህ አድርጋችሁ ላይክ እኔ አሁን ፈርስት ፕራይቬት ክላስ ላይ ገረሻለሁ። ይሄኛው ሰርጀንት ላይ ነው ያለው እና አብዛኞቹ ከነዚህ ጋር ተመሳሳይ ነኝ። ሶ ጃንኪያርድ የሚለው ላይ ፕሌስ ላይ ነው የምንወዳደረው። እና ይሄ ነገር ላሳያችሁ ነው አንድም የፈለኩት ላይክ እንደዚህ ፕሌይ ያላችሁት ያለ ሰርቨር አቬለብል የሚላችሁ አናቬለብል ካላችሁ ባክበሉትና ምን ላይ ተጋባላችሁ መሰላችሁ? ላይክ ቪፒኤኖች ተጠቀሙ። ለምሳሌ ሆም በተን ንግባና እኔ የምጠቀመው ቪፒኤን ፕሌይ ስቶር ላይ ግቡና የሆነ ሱፐር ቪፒኤን የሚባል አለ። ላይክ ፕሌይ ስቶር ላይ ሱፐር ቪፒኤን ብላችሁ ሰርች አድርጉት። ከዛን ታገኙታላችሁ። ይሄን ይመስላል አይከኑ። ከዛን ኦፕን በሉት እሱን። ከዛም በዚህ ኮኔክት አድርጉ። በዚህ ኮኔክት ካርጋችሁ ሞር ሰርቨሩን ኮኔክት በሉትና ኮኔክት የሚለውን ንኩት። ሰርቨር ምናምን ነገር ኤረር አይለባችሁም። ፋስትሊ ኮኔክት ያደርግላችኋል። ስትጫወቱም ስታክ አያደርግም። ከዛን አይ ትረስት ዚስ አፕሊኬሽን ብላችሁ ኦኬ በሉት። ከዛን ኮኔክት ያደርግላችኋል። ትንሽ ማስታወቂያ ይኖራል፣ አጥፉት እንደሱ ነገር ካለው። ከዛ እንደምታዩት ኮኔክት አድርጓል። ኮኔክት ካደረጋላችሁ በኋላ አሁን ወደ ጌሙ መመለስ ትችላላችሁ። ሶ እዚህ ላይ ንግባና አሁን ላይ ኮኔክት ባትልን የሚለውን እንካው። ከዛን ባትልን በለው። አሁን ፋስት እና ላይክ ኮኔክት ሲያደርግ ፋስት ነው። ጌሙ ላይ መስታክ ያደርግባችሁ ማለት ነው እነዚህ ቪፒኤኖች የምትጠቀሙ ከሆነ። ሊጀመር ነው። ጃንኪያርድ ላይ ነው ያለ ነው። 5 ተጫዋቾች ነን እና እዚህ ጋር ኮርፖራል አለ። ትንሽ ከፍ ያለ ሌቭል ነው ማለት ነው። እሺ ተጀምሯል ጨዋታው። እንደምታዩት እቺኛው አዲስ ሽጉጥ ነች። እቺ እዚህኛው ላይ አሁን የመጣች ነች። 3 ይኖረድና እንጫወት። እቺ ሽጉጥ ፋያለች ነች። እንቀይራት። እቺኛው የሉም ለችሁትና ኦኬ ፈሪ ነው ይሄኛው። ሽት ኬሽ ሁለተኛ አንደኛ መውጣት አለብን። ትንሽ እንታቸውና እስቲ የሆነ ነገር አሳያችኋለሁ። አረ ወይኔ ሪሎድ ሲያደርግ አስበላኝ። አመድ አራተኛ እንደምታዩት ነው። ራንክ አደራረጉ ራሱ ይለያል። ላይ ከዚህ ጋር አይከኖቹ ምናምን ነገር እንደምታዩት የሆነ በጣም አቀያይሮታል። ከዛ ውስጥ ሰው አለ። ኦኬ አመድ ምን መታታት አለበት። እቺ ሽጉጥ ፋያለች ነች። እናጥምድ እንዴ። ይሄኛው ደግሞ ማታውቁ ካላችሁ ላይክ የሚጠመድ አይነት ቦምብ ነው እና እዚህ ጋር ብናጠምደው በቃ
አንዱን ደግሞ እዚህ ጋር እናጠምደዋለን። እንሂድና እኛ እዚህ ጋር እናጥምደው። ከዛ በቀዳሚ ስመጣ እዚህ ጋር ትሞታለች ማለት ነው። ኦኬ ሻመር ጋር እንሂድ እስከዛ ድረስ። ገድየዋለሁ እኮ 6 እየመራ ነው። 2 ደቂቃ ነው ላይክ 3 ደቂቃ ነው ጨዋታው። 2 ደቂቃ ይሄ ነው። እስከዛ ላይክ 2 ሽጉጥ መያዝ አትችሉም። እንደድሮ እንደምታዩት እንትን ይጠይቃችኋል። ላይክ አናዘር ሌቭል መሆን አለባችሁ። ሌቭላችሁ ከፍ ማለት አለበት። እስከዛ ሽጉጥን ቀይ ለምሳሌ እስቲ የሆነ ነገር እንሞክር እዚህ ጋር ሳይመጡብን። እንደምታዩት እዚህ ጋር እንደምታዩት ሊስቱ እንደዚህ አይነት ነገር ነው። እና ድሮ ቻት ላይ ላይክ ቺት ኮዶች ነበሩ። ኖ ሌትስ ጎ ምናምን ነገር ለማለት ነው። እስቲ ለምሳሌ ኤልጂ ብንነካ ምን ይላል? ሌትስ ጎ ይል ነበር በድሮ ቨርዥን ላይ ማለት ነው። አዲሱ ላይ ይሰራል ወላ አይሰራል? እንደምታዩት ቺቶች ናቸው። ቺት ኮዶች ለምሳሌ ጉድ ጌም ጂጂ አይ ቲንክ ካፒታል ጂ አይሰራል። መስሶችን እስቲ እንጨርሳታ። ሰው ገደልነው። የኛውንም አንደኛ ነኝ። ሶስቲን ወረድ እስቲ ሌላ ማን አለ? እሺ ሽጉጥ የሌለ መሳጭ ናቸው። በደንብ ነው የሚገለው። የሉም ሰዎቹ እንዳለ። ኦኬ እዚህ ጋር ሰው አለ። ፈሪ ናቸው ግን አብዛኞቹ። ናይትሮስ ኦኬ ቹት ነው ቹት። አይ እስቲ አህመድ ወጣል። ሶ ማንም አይቀድመኝ ራሱ ላጠፋ። አይ እስቲ ቼንጅ ሽጉጥ ይዘን እንሂድ። ኦልሞስት በቃ ምንም ደህና ነገር ሊቭ ማች አለው እዚህ ጋር። ከዛ እዚህ ጋር ይሄ ማንቀሳቀሻ ይሄ ቦምባ አለ። ሙልሞት ነበር እዚህ ጋር ይሄኛው መማቻው አለ። ሽጉጥ ለመቀየር ራሱ መንካት ነው። ያኛል ማች ኦቨር አለ። ላይክ ሲያልቅ ራሱ አጨራረሱን ገራሚ ነው። እና ራስ ሬክስ ላይክ ያሸነፈውን ሲናገር ራሱ እንደዚህ ነው የሚሰጣችሁ። እዚህ ጋር አለ ላይክ እዚህ ጋር ኪሎቹ አሉ። ኮይን ያገኛችሁት ምናምን አለ። አናዘር መጫወት ትችላላችሁ ምናምን ነገር ማለት ነው። እኛ ጊዜ ስንበለው ላይክ ያገኛችሁትን አሁን ማስታወቂያ እንደምታዩት አሁን ሌቭል 1 ሌቭል አፕዴት አደረኩኝ ማለት ሌቭል 5 ገባው። ኮርፖራል ገባው ማለት ነው። $5 ይሰጠኛል። ኮንቲኒው እለዋለሁ። ሶ እዚህ ጋር ቸስቶች አሉ። እዚህ ጋር ከታች ልክ እንደ 8 ፑል ላይ እንዳሉት ማለት ነው። ሲከፍቱት እንደዚህ ያን ነገር ነው። ሶ ይሄን ይመስላል ማለት ነው። ስለዚህ ለዛሬ ይዤላችሁ መጣሁት የሚሊሻ ጌም ላይ ይሄን ይመስላል። ላይክ አፕዴቱ በጣም ገራሚ ነው። ተጫወቱት። መደበሪያ ምርጥ መደበሪያ ናቸዋል። መልቲፕሌየር መጫወት ከፈለጋችሁ ከኔ ጋር ላይክ ኮሜንት አድርጉልኝ፣ እንጫወታለን አብረን ማለት ነው። ስለዚህ ለዛሬ ይዤላችሁ መጣሁት ቪዲዮ ይመስላል። እንደወዳችሁ ተስፋ አደርጋለሁ። ስለዚህ ላይክ እና ኮሜንት ማድረጋችሁን አትርሱ። ሞር ላይክ እና ኮሜንት ማድረጋችሁ ቁጥር ሞር ሰዎች ጋር ቪዲዮ ይደርሳል። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።